ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ ወደናችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፎ ሳቢዞ ጤና ይስጥልን ክቡራትና ክቡራን የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰምታችኋል? በዛሬው ፕሮግራማችን እንግዶቻችንን እዚህ ስቱዲዮ ጋብዘን በተለይም በ2013 ዓ.ም ምረት ባለድርሻ አካላት ባከናወኑት የቅንጅት ስራ የትራፊክ አደጋን በዋናነት በሞትና በከባድ የአካል ጉዳት መቀነስ ተችሏል። ይህንን አደጋ መቀነስ የተቻለው ምን አይነት ተግባራት ስለተከናወኑ ነው? እነዚህ የተከናወኑ ተግባራትስ በቀጣይ በ2014 ዓ.ም ምረት እንዴት ተጠናክረው መቀጠል አለባቸው በሚለው ጉዳይ ዙሪያ ከእንግዶቻችን ጋር ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። ወደ ውይይታችን እናልፋለን። ቀደም ሲል በመግቢያዬ ላይ እንደገለጽኩት በዘንድሮ ዓመት በዋናነት በሞትና በከባድ የአካል ጉዳት የትራፊክ አደጋን መቀነስ ተችሏል። ይህንን አደጋ መቀነስ የተቻለው እንደዚህ በቀላሉ አይደለም። የተለያዩ ባለድርሻ አካላት የእናንተ ተቋማትን ጨምሮ የተለያዩ ባለድርሻ አካላት የራሳቸውን አስተዋጽኦ ስላበረከቱ ነው እና ይህንን አደጋ መቀነስ የተቻለው ምን አይነት ተግባራት ስለተከናወኑ ነው የሚለው እናንሳ። ከአቶ ቢንያምን ጀምር። እሺ፣ በጣም አመሰግናለሁ። ያው እንደሚታወቀው በዘንድሮ 2013 ዓ ም በ59 ሰዎች የሞት አደጋ ቀንሷል። ይሄ ትልቅ ቁጥር ነው። እውነት ለመናገር በሌላው ሀገር ቢሆን በትልቅ ደረጃ ላይ ሴሌብሬት ሊያስደርግ የሚችል አቺቭመንት ነው። ምክንያቱም ላለፉት 3-4 ዓመታት ያው ትራፊክ ማኔጅመንት ኤጀንሲ ተቋቁሞ ወደ ስራ ከገባበት ጊዜ ጀምሮ በርካታ ተግባራትን ሲያከናውን ቆይቷል እና የመጀመሪያው እያደገ የመጣውን ከርቭ በትራፊክ አደጋ ከርቡን ስናየው እያደገ ነው የመጣው። የመጀመሪያው እድገቱን መግታት ነበር። ከዛ እድገቱን ከተገታ በኋላ ደግሞ ወደ ታች ቁልቁል እንዲወርድ ያው ዘንድሮ 2013 ዓመተ ምህረት በተሰራው ስራ ከርቡን ወደ ታች እንዲመለስ ተደርጓልና በ59 ከባለፈው አመት ጋር ሲነጻጸር ቀንሷልና 59 ሰዎችን በህይወት እንዲቆዩ ማድረግ ትልቅ ነገር ነው። 59 ሰዎች ሞቶ ቢሆን ኖሮ እሱን ተከትሎ ሊመጣ የሚችለው ማህበራዊና ኢኮኖሚያዊ ቀውስ ቀላል ነገር አይደለም። 59 ሰዎች ቤተሰብ አለው፣ ያዝናሉ። የ59 ልጆች ካሉ እነሱም እንደዚሁ ያዝናሉ። 59 ቤትም ሊበተን የሚችልበት አጋጣሚዎችም አለና በኢኮኖሚም በማህበራዊ ህይወትም የነበረው ምስቅልቅል ለመቀነስ ተችሏል። ይሄን ነገር ሲሰራ ያው ዝም ብሎ የመጣ ነገር አይደለም። ቅድም በመግቢያው በአንተ በኩልም እንደተገለጸው የመጀመሪያው እንግዲህ አዲስ አበባ ፖሊስ ኮሚሽን ከትራፊክ ማኔጅመንት ኤጀንሲ ጋር ተጣምረና ተናበን መስራታችን ለዚህ ውጤት መብቃት አንዱ ምክንያት ነው የሚሆነው። በትልቁ ዋና ነገር ግን የሚታየው ግን የአዲስ አበባ ከተማ አስተዳደርም የመንገድ ደህንነት ካውንስል ምክር ቤት የሚባል አለ። ይሄ የመንገድ ደህንነት ካውንስል በምክትል ከንቲባ ነው የሚመራው። የትራፊክ ማኔጅመንት ኤጀንሲ ጸሐፊ ነው የዚህ ካውንስሉ። እዚህ ካውንስል ውስጥ የተለያዩ የከተማው አስተዳደር ትልልቅ ቢሮዎች የሚባሉት እንደነ ጤና ቢሮ፣ ትምህርት ቢሮ በአባልነት የሚሳተፉበት አለ። በየሶስት ወሩ ካውንስሉ እየተሰበሰበ ሪፖርት ይሰማል የተሰራውትን ስራዎች። ስለዚህ ይሄ መደረጉ አንድም ለኤጀንሲው ትልቅ ጉልበትን አግዞታል እና ይሄ መሰራቱ፣ ሁለተኛ ከፖሊስ ጋር የነበረው ቅንጅታዊ አሰራር ነው። ሁለቱ ስራዎች ደግሞ ውጤታማ በመሆናቸው ይሄ ውጤት ሊመጣ ችሏል። ከዚህ ውጪ የሚሆኑት ሌሎቹ ቴክኒካል ነገሮች ናቸው። አሁን በርካታ ቦታዎች ላይ ብትመለከታቸው ከፍጥነት ጋር ተያይዞ ይደርሱ የነበሩትን አደጋዎች ለመቀነስ የስፒድ ብሬከር ወይም የዚህ የፍጥነት መቀነሻ ጉብታዎች ይሰራሉ። እሱ መሰራቱ ተሽከርካሪዎች ፍጥነታቸው እንዲቀንሱ ያደርጋል ማለት ነው። ስለዚህ ከፍጥነት ጋር ተያይዞ ይደርስ የነበረውን አደጋ በዚህ ሁኔታ ላይ ለመቀነስ አስችለናል ማለት ነው። ሁለተኛ በማታ በሚደረጉ ደግሞ እንቅስቃሴዎች፣ ያው ብዙ ጊዜ በማታ የሚደረጉ እንቅስቃሴዎች አሽከርካሪዎቹ ብቻቸውን ናቸው ብሎ ለመገመት ያስቸግራል። ምክንያቱም ከጉዝ ጋር ነው የሚጋጩት። ከጉዝ ጋር ደግሞ በሚጋጩበት ጊዜ 100% የሞት አደጋ ነው ሊያስከትል የሚችለው። ስለዚህ እነኚህ ቦታዎች ላይ አንጸባራቂ ነገሮችን በማስቀመጥ ሁለት ስራዎችን ለመስራት ተሞክሯል። አንዱ አንጸባራቂ በመቀመጡ እዛ ቦታ ላይ አንደኛ የእይታቸውን ይጨምራል። ምክንያቱም ከተሽከርካሪው የሚወጣው መብራት ስለሚኖር እነኚህ ሪፍሌክቲቭ ላይ በሚያርፍበት ሰዓት አካባቢ ላይ ያለውን እይታ እንዲጨምሩ ያደርጋቸዋል። ሁለተኛ ነገር ጉዝ ነገር መኖሩም ያ ሪፍሌክቲቭ ስለሚያሳያቸው ተሽከርካሪዎች ተጠንቅቀው እንዲያልፉ ያደርጋልና እንደዚህ አይነት መሰረታዊ የሆኑ ለውጥ ሊያመጡ የሚችሉ አደጋ ሊቀንሱ የሚችሉ ስራዎች መሰራታቸው
አሁን ላለው ለአደጋ መቀነስ አስተዋጽኦ አድርጓል ናቸው ማለት ነው። ይሄን መሰላት ተቀለቀ። መልካም ኢንስፔክተር ወዳንተ ልምጣ። ያው ትራፊክ ፖሊስ ከወትሮ በተለየ በሌሊቱም ክፍለ ጊዜ ቁጥጥር ጨምሯል። አብዛኛው ጊዜ ደግሞ በሌሊት ጊዜ የሚከሰቱ የትራፊክ አደጋዎች ከግዙፍ ነገር ጋር መጋጨት የሚከሰቱት አደጋዎች ሞትና ከባድ የአካል ጉዳት ይበዛባቸዋልና እነዚህን ለመቀነስ ትራፊክ ፖሊስ በሌሊቱ ክፍለ ጊዜም ቁጥጥር እያደረገ ይገኛል። የነበረው ሁኔታ የደንብ ተላላፊ ያጥፊዎቹ ሁኔታ ምን ይመስል ነበር? በተደረገው ቁጥጥር እርምጃ ወሳሰዱ በአጠቃላይ በከተማ ደረጃ ጤናማ የሆነ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋን ለመቀነስ መጠነ ሰፊ ስራዎችን ስንሰራ አሳልፈናል። ይህም በመሰራቱ ከባድ የምንለው ሞት በ59 በቁጥር የቀነስንበት፣ በተመሳሳይም ከባድ የአካል ጉዳትን በ38 የቀነስንበት ሁኔታዎችን ያሳየናል። ይህን የአመጣንበት ውጤት ብለን የምናስበው በአመታዊ ግምገማችን በአራት ያስቀመጥንበት ሁኔታ ነው። አንደኛ የቁጥጥር ስራችን አጠናክረን በመቀጠላችን ነው። የቁጥጥር ስራችን አጠናክረን በመቀጠላችን ስንል ለትራፊክ አደጋ ወሳኝ የሆኑ የደንብ መተላለፎችን ትኩረት ሰጥተን በመንቀሳቀሳችን ነው። ለምሳሌ ቀይ የትራፊክ መብራት መጣስ በአመት ውስጥ ከ100,000 በላይ አሽከርካሪዎችን ቁጥጥር አድርገን በጥፋት ላይ ያገኘንበትና እርምጃ የወሰድንበት ሁኔታ አለ፣ እንደ ማሳያ ማለት ነው። በተመሳሳይ በከተማችን ላይ ምንም አይነት መንጃ ፍቃድ ሳይኖራቸው በተሽከርካሪ ይዘው በመንገድ ላይ ሲያሽከረክሩ ከ2500 በላይ ያገኘንበትና የህግ ማስከበር ወይም የቁጥጥር ስራ የሰራንበት ሁኔታ አለ። በተመሳሳይም ከ300 በላይ ሀሰተኛ መንጃ